እስቲ ቆም ብለን ቃል እግዚአብሔር ምንካፈለውን ክፍል እናንብብና ጸልየን እንቀጥላለን። ኢሳይያስ ምዕራፍ 6 ካንድ እስከ 8 ያለውን ክፍል ነው ማካፈላችሁ። የጌታ ቃል እንደዚህ ነበባል። ንጉሱ ኦዚያን በመውተበት አመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከርሱ በላይ ቆመው ነበር። ለእያንዳንዱም 6 ክንፍ ነበረው። በሁለቱም ክንፍ ፊቱን ይሸፍን ነበር። በሁለቱም ክንፍ እግሮቹን ይሸፍን ነበር። በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጮሂው ድምጽ የተነሳ ተናወጠ። ቤቱንም ጢስ ሞላበት። እኔም ከንፈሮቼ ረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሰዎች መካከልም በመቀመጤ አይኖቼ የሰራዊት ጌታ ንጉሱን እግዚአብሔርን ስላዩ ጠፍቻለሁ፣ ወዮልኝ አልኩኝ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሰዊያው በጉጠት የወሰደው ፍም ነበር። አፌንም ዳሰሰውና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትም ተሰረየልህ አለኝ። የጌታንም ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔ ላከኝ አልኩኝ። ጸልይ። አባቶ ሆይ በዚህ ማለዳ ሌላ ልመና የለንም። ለኢሳይያስ የተገለጥክለት አምላክ በአንደበቱ ሆነ እነዛን ሁሉ መሲያዊ ትንቢቶች እንዲናገር ክርስቶስን በሩቅ እንዲሳለም ከየትኛውም የብሉይ ኪዳን ነቢይ በላይ ስለ ልጅ ስለ ኢየሱስ ክርስቶስ እንዲናገር ያደረገው ሰማያዊ መገለጥ ይህ ነው። እባክህ አይኖቻችንን ክፈትልን። ዛሬ ማለዳ ትልቅነትህ ቅድስና እንዲከብድብን፣ ዛሬ ማለዳ የእኛ ብቁ አለመሆን እንዲከብድና ገልጦ እንዲታየን፣ ዛሬ ማለዳ አስደናቂ ጸጋህን ማየት እንድንችል፣ ዛሬ ማለዳ ይህንን መልካም የምስራች ማውራት የምንችልበት አቅም ስጠን። እንወድሃለን በጌታ በኢየሱስ ስም። ልጅ ያለው አሁንም ልጅ ነህ እንዳትሉኝ በእናታችሁ። እና በአንድ ነገር ቀና ነበር። ቤተሰብ ውስጥ ተለቅ ያሉ ሰዎች አባቴ እህቶች ኦር ዘመዶች ምናምን በንጉሱ ጊዜ በኃይለ ሥላሴ ጊዜ በደርግ ጊዜ እያሉ ሲያወሩ በጣም ቀና ነበር። እና በጣም ደግሞ ሌላ የሚያስቀናኝ እውነት ምንድን ነው? የሚገርም እኔ 3 መንግስት አይቻለሁ ሲሉ ከሰው ጋር ሲያወሩ ዋው እላለሁ። ምክንያቱም እኔ በዛ ዘመን ማቀ የነበረው አንድ ጠቅላይ ሚኒስትር ብቻ ነው። ኢሳያስን እዚህ ጋር ፊልም አድርገው ይመስለኛል። ኦዚያን ምናልባት ብዙ ሰዎች ፒክቸር እንደሚያደርጉት መጥፎ ንጉስ ሆኖ አይደለም። ብዙ ሰዎች እንደሚናገሩትም አይነት ንጉስ ሆኖ አይደለም። ሁለተኛ ዜና ምዕራፍ 26 ላይ ሙሉ ምዕራፉን ስለሱ የሚናገር ታሪክ ነው። የኦዚያን የህይወት ታሪክ፣ የአገልግሎት ታሪክ፣ በአባቱ በዳዊት መንገድ የሄደ በቅን መንገድ የተራመደ እግዚአብሔርን የፈለገ ደግሞ እግዚአብሔርን በፈለገ ቁጥር እግዚአብሔር ነገሩን ያከናወነለት ንጉስ ነው። እና ይህ ንጉስ ህዝቡን በፕሮስፔሪቲ የመራ፣ ህዝቡን በሰላም የመራ፣ ህዝቡን በማሳደግ ሌሎችን በማሸነፍ ከሌሎች ጋር በመዋጋት ቴሪቶሪውን ያሰፋ፣ መንግስቱን የሚያጠናከረ፣ ያደራጀ፣ በጣም ሰፊ ቫስት ሚሊተሪ ያለው፣ ሰፊ የወታደር ቁጥርና ብዛት ያለው፣ በጣም በእስራኤል ዘንድ የተወደደ ንጉስ ነው። እና ደግሞ እንደኛ ጠቅላይ ሚኒስትሮችና ፕሬዚደንቶች አነስ ያለ ዘመን አይደለም የመራው፣ ሪላቲቭሊ አነስ ያለ ባይሆን 52 ዓመት እስራኤል ከኦዚያን ሌላ ንጉስ አታውቅም። 52 ዓመት። ኢሳያስን ታዲያ ከልጅነት እስከ እውቀት በንግስና ያሳደገው ኦዚያን ነው። ኢሳያስ በንጉስ ገበታ ውስጥ ሆኖ ትንቢት የሚናገር ነብይ ነበር። ኢሳያስን ንጉስ ምን ማለት ነው ብላችሁ ብትጠይቁት እኔ ያኔ እንደምሰጣችሁ መልስ ንጉስ ማለት ኦዚያን ነው ብሎ መልስ ይሰጣችኋል። ይሄ ንጉስ ደግሞ በጣም የተወደደ ነበር። ይሄ ንጉስ ደግሞ በጣም በእስራኤል ዘንድ የተከበረ ንጉስ ነበር። 52 ዓመት ከኦዚያን ሌላ ንጉስ አያውቁም። ኦዚያን ሞተ ማለት
ጥያቄ ነው ዋትስ ኔክስት የታወቀ ነው ያው በእነሱ መሰረት በሃይራርኪው ቀጣዩ ንጉስ ይመጣል ነገር ግን ኢሳያስ እኮ ሌላ ንጉስ አያውቅም ኢሳያስ እኮ ሌላ ንጉስ ተመልክቶ አያውቅም ቁጥር 1 ንጉስ ኦዚያን በመተበት አመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ነገስታት ይሞታሉ ሌላ ነገስታት ይተካሉ ጌታ ይባረክ እኔ ማሁን 3 ጠቅላይ ሚኒስትር አይቻለሁ ለማለት በቅቻለሁ እንዶላጆቼና አንዶም በራለ ተቀማጭ ቀያየርበታል ሌላ የንጉስ ወንበር አለ አንዱ ይቀመጣል አንዱ ይነሳል አንዱ ይመጣል አንዱ ይሄዳል ኢሳያስ ግን ወደ እግዚአብሔር መገኘት ገብቶ የተመለከተው ዙፋን የማይናወጥ ነገሮች ቢቀያየሩ የማይቀያየር ሌላ ዙፋን ነው ሃሌሉያ ኢየሱስ አሁንም በዙፋኑ ላይ ነው ንቅንቅ ሳይል ሳይናወጥ የእግዚአብሔር ዙፋን ከፍ ብሎ ረዝሞ ከሌሎቹ ጎልቶ በልጦ ቁጭ እንዳላል አንድ ዶክተር ወንድማችን ያስተማረ ራሴን ቆነጠጥኩኝ ችግሩ ከማን ነው አልኩኝ ወደ ግራው ወደ ቀኝ ዞርኩኝ የትኛውን ሲያስተምር መሰላችሁ ራእይ ምዕራፍ 1 ላይ ያለውን ክፍል ሲያስተምር ይገርማችኋል ወንድምና አቶቼ ሐዋርያው ዮሐንስ በዘይት ከተቀቀለ በኋላ ፍጥሞ የምትባል ደሴት ላይ ተጥሎ ነው ዮሐንስ ራእይን ያየው ሲል እንዲህ ሚል ሰው እንኳን የለም እሺ እናንተ ማላላችሁ እሺ በዘይት ተቀቀሎ ነው ያልኩት ወንድምና አቶቼ እኔ ብዙ ጊዜ ኩሽና አልገባም እና ኩሽና አንድ ቀን ቅብጥ ሲያረገኝ ገባው ከዛ በኋላ ልጅ ያለው ነው እና የሆነ ነገር ለመጥበስ ዘይት እንደዚህ ሙሉ ታርኩ ሞራሌን ምን እንዳመጣው አላቅም እዛው ውስጥ የሆነች የምትጨመሯን ነገር እጄን ጣጋርግ እየጨመርኳት እና አህቶች ብቻ ነው የሚገባቸው ይቀልድ ስለዚህ ጠብ ሲል ዘይት እንደዚህ ተፈናጠረና እጄ ላይ እንትን አለ አበድኩ ለበለበኝ ከዛ ዞር ዞር ላለው ቤት ለሆነ ስራ የመጣሽዋ ላሽዋ ውስጥ እጄን ከተትኩ ከዛ እጄ ላይ ወተቱን ላፍስሻለሁ ይዛን ቀን it is so much painful ዮሐንስ ፍጥሞ የምትባል ደሴት ላይ የተጣለው በዛ ዘመን በነበረው ካፒታል ፓኒሽመንት ከነሱ መካከል አንዱ በሆነው የዘይት በርሜል ላይ ያንን ዘይት ያፈሉትና የሚቀጣውን ሰው ያምጣታ ይከቱታል የቤተ ክርስቲያን ታሪክ እንደሚነግረን ያጨበጨበ የዘመረበት ቦታ ነውና እንዲህ እንኳን አንልም ነገር ግን ዘይት ውስጥ ተቀቅሎ ወጥቶ በዛ በመጦሪያ አድሜው በዚያ ልጆቹን በመሳሚያ አድሜው ስለ እግዚአብሔር ምስክር ከሌሎች ጋር አብሬ ትግስቱንም መከራውንም የምካፈል እኔ ዮሐንስ እዛው ተነክረው ጥቼ ነበር ከወጣው በኋላስ ፍጥሞ በመትባል ለሴት ለጌታ ምስክር ተጥዬ በዛ ነበርኩ ይልና በጌታ ቀን በመንፈስ ነበርኩ ይላል አይከብድም እኛ እንደው እሁድ ቀን እኮ ሽክ ብለን መተን የክት ልብሳችንን ለብሰን እኮ አይናችንን መጨፈን ይከብደናል እሱ ግን በጌታ ቀን በመንፈስ ነበርኩ ይላል ከጀርባዬ መለከትን የሚመስል ድምጽ ሰማው ወደ ኋላ ዞርኩ ዞር ባልኩ ጊዜ የሚያቀው መልክ ነው ማቀው መልክ ነው የሰው ልጅ ይመስላል ያመልክ ከዛ በኋላ ኤክስፕረስ ያደርገው ግን እሱ የሚያውቀው ጌታ ኢየሱስ ክርስቶስ አልነበረም ከብሯል እሱ አብሮት የተመላለሰው ጌታ ኢየሱስ ክርስቶስ አልነበረም ፊቱ እንደ ፀሐይ የሚያበራ ነው ወገቡን በወርቅ መታጠቂያ የታጠቀ ነው እግሮቹ እንደ ጋለናስ የነጠሩ ናቸው አይኖቹ እንደ ሳት ነበልባል ናቸው ሲናገር እንደ ብዙ ውሆች የሚያስገመግም ድምጽ ይሰማል ባየሁት ጊዜ ዋው አልኩኝ አይልም በፊቱ እንደ ሞተ ሰው ሆኜ ወደኩ ነው ያለው ጂሰስ ኢዝ glorified Jesus ከብሯል Jesus ከፍ ብሏል Jesus የከበረ ጌታ ነው አራት ነጥቦች ያሉት ርዕስ ነው ያለኝ አሁን እሱን ባጭሩ ተናግሬ ነው የምጨርሰው ስለዚህ በጣም ምናልባት the longest title ሊሆን ይችላል እንግዲህ ምንም ማረግ አልችልም ቅዱስ አምላክ ኃጢያተኛ ሰው አስደናቂ ጸጋ መልካም ምስራች ከዚህ አሁን ካነበብነው ክፍል ውስጥ እነዚህን አራት መሰረታዊ ወነቶች ተነጋግረን ነው የምንጨርሰው ቅዱስ አምላክ ኃጢያተኛ ሰው አስደናቂ ጸጋ መልካም ምስራች ቁጥር 2 ሱራፌልም
كرسو بلاي قومو نبر ليان داندوم سدست كنف نبر بولت كنف فيتو نشفن نبر بولت كنف اغروچو نشفن نبر بولتوم كنف يبر نبر ايننو سين راي مراف عرات لي سيدغم تايوتالاچو يوحنس بمنفس ودزا سيدي يوحنس اندوم ملكاچون سايقرا ايتوتال يت ويرد يهونو عين بتشا يهونو كريتشرز حالو انسسات حالو نزا انسسات كنف نبراچو ايننو يا اسايياسن اكسبريشن يتقمنا انزي كنفوش نبراچو يلنا اندنيا يتجا ملك اندنيا ينسر ملك اندنيا يسو ملك عندنيو انبسا ملك نبرو يلا تمساسا يهونو نغر يناغرنا يمجمراو نطبي قدوس املاك عندوم لاندو قدوس قدوس يسرايت جيتا اغزيابهر مدر كله ككبرو تمولتالچ ياله يچو نبر قدوس قدوس يسرايت جيتا اغزيابهر مدر كله ككبرو تمولتالچ وغنوچي تلانتنا بتنيانبت قدوس قدوس يسرايت جيتا اغزيابهر مدر كله ككبرو تمولتالچ يالو يچو نبره زاري تنستن وكيا درغن سنمطا انزي اربع انسسات انزي سي كريتشرز قدوس قدوس يسرايت جيتا اغزيابهر مدر كله ككبرو تمولتالچ يالو يچو نبر اهون بزي قچ بالنبات مومنت كميايوت قدسنا كميايوت ووبت يتنسا ارس برس قدوس قدوس يسرايت جيتا اغزيابهر مدر كله ككبرو تمولتالچ يتبابالو عندو لاندو يچو نبر يلال اكزاكتلي سمون هداچو بتاطنوت سيرافيم مالت بهيبرو ميقاتلوت مالت نو بليز يادرغالو زاغارا بميايوت غلوري زاغارا በሚያዩት ውበት ብሌዝ የሚያደርጉ የሚያበሩ ናቸው። አምላካችን ቅዱስ ነው። መጽሐፈ ዜና ምዕራፍ 16 ከቁጥር 29 ለስሙ የሚገባ ክብርን ለእግዚአብሔር አምጡ ቁርባንን ይዛችሁ በፊቱ ግቡ በቅድስና ስፍራው ለእግዚአብሔር ስገዱ ይላል። መዝሙረ ዳዊት ምዕራፍ 5 ስለ ኃጢአት ስለ ዙሪያው ስላለው ነገር ስለ እግዚአብሔር ባህሪ ዘማሪው በሚናገርበት ጊዜ አቤቱ ቃሌን አድምጥ ጮህቴን አስተውል ለልመናዬን ቃል አድምጥ ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና በማለዳ ድምጼን ትሰማለህ በማለዳ በፊትህ ቆማለሁ ጠብቃለሁ አንተ በደልን ማትወድ ነው كفو كانت غار عادرن باينوچ فيت ميمكو عينورم كفو ادراگيوچن هولو طلا بحسث ميمناگروتن تاطفاچواله دمافساشوننا شنگايون اغزابير يتيفال اني گن بمهرت بزات ود بيته گبالو انتم بمفرات بقدسنا مقدسه اسگدالو مزمور دايت مرافا 2 كقطر 3 باسرائيل يتمسگنه انت گن بقدسنا تنوراله اغزابير قدوس نو سنل حاطيات يلبتم يالنو اغزابير قدوس نو سنل ينور بارتيكل يلبتم يالنو ብዙ ጊዜ እኛ ትልቁ ችግራችን ምንድነው ራሳችንን ከሆነ ሰው ጋር እናነዳ እና ወዳድር እና ነጻጽርና ዋው አሞኬ እንላለን። ብዙ ጊዜ ፒክቸርስ አደርገው የሚደንቀኝ አንድ ሲን አለ የዓለም መጨረሻ የዓለም ፍጻሜ በጉ ለምህረት ሳይሆን ለፍርድ የሚመጣበት ያ የመጨረሻው ቀን ያ ቀን የወጉት ሁሉ የሚያዩት ملاس ሁሉ ሚመሰክርበት ጉልበት ሁሉ ሚብረከረክበት ሚንቀጠቀጥበት ቀን ነው። በዛ ቀን የምድር ነገስታት ዋይ ዋይ ይላሉ ይላል። በዛን ቀን ተራሮችና አለቶች ተሰንጠቁና ዋጡን በላያችን ላይ ውደቁ ከሚመጣው ከበጉ ቁጣ ሰውሩን ይያሉ ብዙ ሰዎች ይጮሃሉ ነገስታት ይጮሃሉ የወጉት ሪጀክት ያደረጉት የቀለዱበት ያፈዙበት ይጮሃሉ። ምክንያቱም ነውር በሌለበት ልብን ኩላሊትን በሚመረምር በቅዱስ እግዚአብሔር ፊት መቆም ቴሪፋይንግ ነው የሚያስፈራ ነው የሚያንቀጠቅጥ ነው። አምላካችን ቅዱስ ነው። አምላካችን ነውር የለበት። መዝሙረ ዳዊት ምዕራፍ 24 ምድርና ሞሏ በእግዚአብሔር ናት ዓለምም በርሷ የሚኖሩ ሁሉ እርሱ በባህሮች መስረቷታልና በፈሳሾችም ማጽንቷታልና ወደ እግዚአብሔር ተራራ ማን ይወጣል በቅድስናው ስፍራ ማን ይቆማል? እሱ ቅዱስ ነው። መዝሙር 99 እግዚአብሔር ነገሰ አዛብ ይደንግጡ በኪሩቤል ላይ ተቀመጠ ምድር ትናወጥ እግዚአብሔር በጽዮን ታላቅ ነው እርሱም በአዛብ ሁሉ ከፍ ከፍ አለ ግሩምና ቅዱስ ነው ሁሉ ታላቅ ስምህን ያመስግኑ የንጉስ ክብር ፍርድን ይወዳል አንተ ግን ቅንነትን አጸናህ ለያዕቆብ ፍርድንና ጽድቅን አንተ አደረክ እግዚአብሔር አምላካችንን ከፍ ከፍ አድርጉት ቅዱስ ነውና በግሩ መረገጫ ስገዱ። ቁጥር 9 አምላካችን እግዚአብሔርን ከፍ ከፍ አድርጉት በቅዱስ ተራራውም ስገዱ አምላካችን እግዚአብሔር ቅዱስ ነው። He is holy.
ነውር የለበትም ቅዱስ ነው ስንል እዚሁ አንደኛ ነጥቤ ላይ ነኝ ሌላ ዩኒክ ነህ ይላል ነው እንዳንተ የለም የሚመስልህ የለም አቻ የለህም ይላል ነው በነገራችን ላይ መጽሐፍ ቅዱስ ሌሎች ዙፋናት መኖራቸውን ክዶ አያውቅም ሌሎች አለቆች ጌቶች መኖራቸውን ክዶ አያውቅም ትላንትና አንድ ስፍራ ቆላሲስ መጽሐፍን አስተምር ነበር አለቅነታቸውን ሳይክድ ነገር ግን አለቆቹ ላይ ኢየሱስ አለቃ እንደሆነ ይናገራል his deity አምላክነቱ ዩኒክ ነው ልዩ ነው ዘጸአት ምዕራፍ 15 ከቁጥር 11 አቤቱ በአማልክት መካከል እንዳንተ ያለ ማን ነው በመስጋና የተፈራ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው ወዳጆቼ እንደ እግዚአብሔር ያለ ማን ነው እንደ እግዚአብሔር ያለ ማን ነው በጣም የሙሴን ታሪክ ሳስተውለው እንዴሶ የጤነኛ ነው እንዴ የሚያስብል ነገር ነው የገባው ምክንያቱም እንግዲህ አስቡት የህይወቱን 40 አመት ቤተ መንግስት የህይወቱን 40 አመት ምድረ በዳ ያሳለፈን ሰው እንግዲህ ማረፍ በሚገባበት ጡረታ መውጣት በሚገባበት እድሜ እግዚአብሔር ህዝቤን ታወጣለህ ብሎ ሙሴን መረጠውና ጠራው ከዛ በኋላ ግን እግዚአብሔር የገባለትንም ተስፋና ኪዳን ባለመታዘዙ ምክንያት እቺም ምድር ታያታለ ሲል ይበሚመስል ምክንያት እቺም ምድር ታያታለ ግን አትገባበትም አለ እሱም የእስራኤል ልጆችን ሰበሰበ ያማራል ብለን سنጠብቅ አታለለኝ እግዚአብሔር በርጅና ጠርቶ በስተርጅና ጠርቶ ከምድረ በዳ አምጥቶኝ እግዚአብሔር አታለለኝ ብሎ ይናገራል ብለን سنናስብ ሰበሰበና እስራኤልን በቁልምጫ ስሙ ጠራው ይሹሩን ሆይ አለ በሰማያት ላይ ለረዴት በደመናት ላይ ለታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም there is no one else like our god ምድር ላይ ማአታ ማልክት ማአጣውታት አሉ አንዳቸውም እውነት አይደሉ ኤርሚያስ ምዕራፍ 10 ላይ እግዚአብሔር የሌሎች አማልክትና ጣዖታትን ኤክስፕሌን ያደርግላቸዋል እናንተ እንደ ምድር ሰዎች አትሁኑ በሰማይ ምልክቶች አትረበሹ የድሮ ሰዎች እንግዲህ ኮከብን ደመናን ምናምን ይያዩ ብዙ አይነት ፕሬዲክሽን ስለሚሰጡ አትረበሹ በሰማይ ምልክቶች አትታወቁ ያዛብን ልማድ ልንገራችሁ አንዳናጥ ይገባል በጫካ ይገባል ዛፎችን ይቆርጣል ከዛ በኋላ ይልጉታል ሊቆርጡታል ያስተካክሉታል ይልና አምላክ አርገው ሰርተውት እንዳይወድቅ ይሉት ለአምላክ ይው ራሱ ደጋፊ ያስፈልጓል አምላክ አምላክ እንዴት ደጋፊ ያስፈልጓል እንዳይወድቅ በሚስማር ያጣብቁታል ይላል ከዛ እግዚአብሔር ቢሊትል ሲያደርገው ሲያቀለው እነሱ ምንም ማድረግ አይችሉም በጎም ይሁን ክፉ መፍጠር ማድረግ መስራት አይችሉም በዱባርሻ መካከል እንዳለ ማስፈራርቸው ናቸው ይሏል አዲሱ ትርጉም ላይ አምላካችን ዩኒክ ነው የእስራኤል ህዝብ ምን ብሎ መለሰ ቁጥር 6 ኢየሱስ ያድናል ቁጥር 6 ላይ እንደዚህ ብሎ መለሰ እግዚአብሔር ሆይ እንዳንተ ያለ ማንም የለም አንተ ታላቅ ነህ የስምህም ስልጣን ታላቅ ይሄንን ሆሊ ኤንጀልስ ይጫጫሁታል እርስ በርስ ይቀባበሉታል ምዕራፍ 4 ላይ ዮሐንስ ራእይ ላይ እንግዲህ አስቡት ዮሐንስ ራእይ የተጻፈበትንና ኢሳይያስ ይሄንን ራእይ ያየበትን ዘመኑ ስንደምረው 800 ምናምን አመት ነው ከ800 ምናምን አመት በኋላ ዮሐንስ ደግሞ እንደገና በመንፈስ ወደ ሰማይ ይወሰዳል ያንን የተመለከተውን ሲን ቅድም ነገርኳችሁ ያ ብቻ አይደለም 24 ሽማግሌዎች ደግሞ አሉ እነዚህ 24 ሽማግሌዎች ዙፋን አላቸው እግዚአብሔር የሰጣቸው ተቀማጭ ናቸው ክራውን አላቸው ዘውድ አላቸው እግዚአብሔር የደፋላቸው ይሄንን ሲን ከሳለልን በኋላ የነሱን ዝማሬ ይነግረናል አዝማች አልቀየሩም አባ ቅዱስ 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 ያለና የነበረ ደግሞም የሚመጣ ሁሉን የሚገዛ ጌታ ከዛ እንደዚህ ብለው ተናገሩ አንተ ሁሉን ፈጥረሃል ስለፈቃድህ ሆነዋል ምስጋናና ክብር ባለጠግነት ጉልበት ኃይል ብርታት ልትቀበል ይገባሃል He deserves every one of our praises እዚህ ምድር ላይ የሚንቀሳቀሱ እንስሳት እዚህ ምድር ላይ የሚወዛወዙ ዛፎች የእያንዳንዳቸው ምስጋና ለእግዚአብሔር ይገባል ስለሚያስፈልገው ሳይሆን ስለሚገባው ይሄንን ወርሺፕ እነዛም ዙፋን ላይ ተቀማጭ 24 ሽማግሌዎች ቁጭ ብለው
መከታተል አልሆነላቸውም ተነሱ እነሱም እንደዚህ አሉ ይገባልና አንተ ሁሉን ፈጥረሃል ስለ ፈቃድ ሆነዋል ከዛ ዘውድ እኮ በእግዚአብሔር የተሰጣቸው ነው ይሄ ዘውድ ግን በመለኮት ዘውድ ፊት ምንም ነው አሁን ለቁና አስቀመጡ 24ቱ ሽማግሌዎች በግንባራቸው ሰገዱ ይላል አምላካችን ቅዱስ አምላክ ነው ይሄ ቢከብድብን እንደው ቢከብድብን ሄቪ ቢሆንብን ያ ህይወት ላይ ራሳችን ላይ ሄቪ ቢሆንብን ስንገባ ስንወጣ አይኖቻችንን ቢሰውርብን እንደው ምን አለ ኡነተኛ ምላሽ የሚመጣው ከዚህ ስለሆነ ነው ኡነተኛ ምላሽ የሚመነጨው ከዚህ ስለሆነ ነው ዳስ ማይ ፕሬየር ጧት ጸልይላችሁ ነበር ይሄን ነው ለኔም ለዚህ ጉባኤም ጸልዬ ነበረው እግዚአብሔር ቅድስና ይገለጥልን አሜን እሱ ታላቅ ነው የስሙ ስልጣን ታላቅ ነው እንደሱ ያለ ማንንም ያለ ቅዱስ አምላክ ሁለተኛ አጥያተኛ ሰው ቁጥር 5 እኔም ከንፈሮቼ ረከሱብኝ ሰው በመሆኔ ከንፈሮቻቸውም በረከሱባቸው ህዝብ መካከል በመቀመጤ አይኖቼ የሰራዊት ጌታ ንጉሱን እግዚአብሔርን ስላዩ ጠፍቻለሁ አልኩኝ ሁለተኛ ነጥብ ይሄ ነው ኃጢያተኛ ሰዎች እንግዲህ ምን አይነት ሪስፖንስ ነው የምንጠብቀው እንግዲህኛ በጌታ የዳንን የተለወጠን ሰዎች ስለሆነን ማርቭል ያረግን ነበር በእግዚአብሔር ቅድስና እየተገረምን ነበር ኢሳይያስ ግን ይሄንን ባየ ጊዜ ዋው ሳይሆን ወዮ ነው ያለው ወዮ አይኖቼ የሰራዊት ጌታ ቅዱሱን እግዚአብሔርን አይተዋል ያሳቀቀው የራሱ አጥያት ብቻ እንተላቹ ከንፈሮቼ መርከሳቸው እሺ ከንፈሮቼ ረክሰውብኛል እሱ ብቻ አይደለም ከንፈሮቻቸው ወረከሱባቸው ዝም መካከል ሊተቀመጥኩት ልብ በሉ ኢሳይያስ እኮ አራት ምዕራፍ አምስት ምዕራፍ ያህል ሌላ ትንቢቶችን ተናግሯል እኮ ኮቨናንትን ፎርሰር ሆኖ ኪዳን አስፈጻሚ አስጠባቂ ሆኖ እስራኤል ሆይ ከዚህ ዞር ብላል ከዚህ ህግ ሸሽታል ከዚህ ህግ ወደ ዳር ሄዳል ይያለ እኮ እየተናገረ እኮ ያለ ሰው ነበር እንዶም ምራፍ 4 ላይ ሁላችንም እናስታውሳ ተቅሳለች ስለወዳጄና ስለወይ ስፍራው ቅን ይቀኛሉ በቃ እግዚአብሔር ዘራባችሁ አስቀመጠባችሁ ስለዚህ እናንተ ግን ጠማማ መራራ ፍሬ ያፈራችሁ ናችሁ ይያለ እስራኤልን የሚወቅስ አምላክ እኮ ነው ነብይ እኮ ነው ኢሳይያስ ምራፍ 1 ላይ ኑን ዋቀስ ይላል እግዚአብሔር አጥያታችሁ እንደደም ብትቀላ እንደ አለላ ነጭ ትሆናለች እንደ ባዘቶ ትጠራለች እንደ ባዘቶ ትነጣለች ይያለኩም ይዋቀሰው ነው ይሄ ተዛዝ አስጠባቂ እንግዲህ ፎር ሹር ብዙ ጊዜ ብዙ መጽሐፍ ቅዱስ አዋቂዎች እንደሚሉት ይሄንን ራይ መቅደስ ውስጥ ሆኖ ነው ተመለከተው ይላሉ መቅደስ ውስጥ ሲገባኩ የመንጻት ስርዓት አለ ኃጢያቱን ተናዞ የመንጻት ስርዓቱን ሁሉ ፕሮሰሱን ጨርሶ ጻድቅ ያለው ጻድቻለሁ ብሎ ነበር የገባው ግን እግዚአብሔርን ቅድስና ሲመለከተው ያንን ትራንሴንድ የሚያደርግ የሚያልፍ ስለሆነ ወደ ራሱ ሲመለከት የራሱ ብቁ ዓለም ሆነ ነበር የታየውና የተመለከተው ሮሜ ምዕራፍ 1 ከቁጥር 18 እስከ 17 ድረስ ለሰብክ የተዘጋጀው ወንጌል አለ ይሄንን ወንጌል ለመስበክ ተዘጋጅቻለሁ ይላል አዋርያው ጳውሎስ እና የሚያድን የእግዚአብሔር ኃይል ነው ከእምነት ወደ እምነት በጻድቅ ህይወት የሚገለጥ ነው ይልና መጥፎ ዜና ግን ይነግራቸዋል መጥፎ ዜና ያልገባው ሰው ኃጢአተኝነቱ በደንብ ያልተረዳ ኃጢአተኝነቱን በደንብ ያላየ ሰው ያለ እግዚአብሔር ምንም እንደሆነ ያለ እግዚአብሔር ሙት እንደሆነ ያለ እግዚአብሔር ሬሳ እንደሆነ ያልተመለከተ ሰው በእግዚአብሔር ጸጋ ማርቭል ማድረግ መደነቅ አይችልም አንድ 18 ላይ ምን ይላል ይገባና ኡነትን ባመጻፍ ነው በሚከለክሉ ሰዎች ላይ በኃጢያተኝነታቸውና ባመጻቸው ላይ እግዚአብሔር ቁጣ ከሰማይ ይገለጣል ይላል ኦኬ እነዚህ ነማን ናቸው የእግዚአብሔር ማንነቱ ይሄውም ዘላለማዊ ኃይሉና መለኮታዊ ባህሪው በፍጥረት ሁሉ ታውቆ ግልጦ ነው ይታያል ይላል አንድ ወዳጅ አንድ ጊዜ በጣም አሪፍ የቲቪ ቻናል አገኘው አለኝ ከዛ ኡነታ ክርስቲያን ቻናል አዎ ምንድነው ስለው ናሽናል ጂኦግራፊ አለ ግልጥ እኮ ነው እግዚአብሔር ሊናገር ያወቀውና እግዚአብሔር በፍጥረት የጀመረ በፍጥረት ያወራው እኮ ንግግሩ ግልጽ ነው እኔ አምላክ ነኝ እኔ መለኮት ነኝ የሚል ንግግር እኮ ነው እግዚአብሔር ንግግር ግን
እግዚአብሔርን እንደ እግዚአብሔርነቱ መጠን ስላልወደዱትና ስላላከበሩት የሚያመካኙበት አጡ። ይልቅ ለእግዚአብሔር የሚገባውን ፍቅር፣ ለእግዚአብሔር የሚገባውን ዲቮሽን፣ ለእግዚአብሔር የሚገባውን መሰጠት በተፈጠረው ቀየሩ። በፈጣሪ ፈንታ ፍጥሩን አመለኩና አገለገሉ። እግዚአብሔር ለማይረባ አምሮ ስለዚህ አሳልፎ ሰጣቸው። ነፍስ መግደልን፣ ክፋትን፣ ምንዝርን፣ ክፉ ጠባይን ተሞሉ። በባህሪያቸው የሚገባውን ወንድ ለሴት፣ ሴት ለወንድ መገናኘት ተተው። ወንዶች ከወንዶች ጋራ፣ ሴቶች ከሴቶች ጋራ በፍትወት ተቃጠሉ። እግዚአብሔር ማይገባውን ያደርጉ ዘንድ ለማይረባ አምሮ አሳልፎ ሰጣቸው ይላል። ይሄ ምናልባት የሚወክለው አሕዛብን ስለሆነ ይበላቸው የሚሉ ይመስለኛል። እዛ መካከል ያሉ አይሁዳውያን ቆይ ምዕራፍ 2 ከቁጥር 1 በሌላው ምትፈርድ አንተ ማን ነህ? አንተ ራስ ፈራጁ ያንኑ ታደርጋለህ። ህግ አለኝ እኮ ቁጥር 7 ጥሩ ነው። እግር ግን ህጉን የሚሰሙ ሳይሆን የሚያደርጉ ናቸው የሚጸድቁት። ስለዚህ አንተ ህግን ተቀብያለሁ ምትል ህግን ትተላለፋለህን? አትስረቅ ብለህ ምትሰብክ ትሰርቃለህን? አታመንዝር ምትል ቤተ መቅደስን ምትዘርፍነህን? ታመንዝራለህን? ስለዚህ ማንም ምክንያት የለውም። ሮሜ ምዕራፍ 3 ከቁጥር 9 እንግዲህ ምን እንላለን ይላል አይሁድ ጋር ሆኖ ጳውሎስ፣ ከነርሱም በልጣለንን? በጭራሽ። አይሁድንም አሕዛብንም ሁሉንም በኃጢአት ስር አንድ ላይ ዘግተናል። ወደኛ ላምጣው አበሻም ፈረንጅም ሁሉም በአንድ ላይ ኃጢአተኛ ነው። አንዳንድ የኢትዮጵያ አምላክ ሲባል ኢትዮጵያ ለጀበኗ ቅርጽ ብቻ አምላክ ያለ ለሞዛምቢክ አምላክ አይደለም ናን ይመስለናል። እንዲህ ተብሎ እንደ ተጻፈ ጻድቅ የለም አንድስ እንኳ፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም። ሁሉም ተሳስተዋል፣ ሁሉ በአንድነት የማይጠቅሙ ሆነዋል። የባም መርዝ ከከንፈሮቻቸው በታች አለ፣ አንደበቶቻቸው ሽንገላን ይናገራል፣ እግሮቻቸው ደምን ለማፍሰስ ፈጣን ናቸው፣ የሰላምን መንገድ አያውቁም። ህግን በመጠበቅ የሚጸድቅ አንድ ሰው የለም። ኤፌሶን ምዕራፍ 2 ከቁጥር 1 ላይ ሐዋርያው ጳውሎስ ይህንን መልካም ዜና ሄራልድ ከማድረጉ በፊት ቆይ የነበራችሁትን ላስታውሳችሁ ይላል። አንደኛ ቆሮንቶስ ምዕራፍ 1 ላይ ተመሳሳይ ነገር ይናገራል። መጠራታችሁን ትኩር በሉና ተመልከቱ። በበደላችሁና በኃጢአታችሁ ሙታን ነበራችሁ። በዚህ ዓለም እንዳለው በማይታዘዙት ልጆች በሚሰራው በዛ አለቃ መንፈስ ትእዛዝ ስር ትመላለሱ ነበር። እኛ ሁላችን የስጋችንና የልቦናችንን ፈቃድ እያደረግን እንኖር ነበር። እንደሌሎቹም ከፍጥረታችን የምን ልጆች ነበርን? የቁጣ ልጆች ነበርን። ምዕራፍ 1 ከቁጥር 18 የሚነግረው ቁጣ እያንዳንዳችን ላይ የበራ የተገለጠ ነው። ሰው የእግዚአብሔርን ቅድስና ሲያይ፣ ሰው የእግዚአብሔርን ውበት ሲመለከት፣ ወደ ራሱ ሲያይ መጀመሪያ የሚታየው ነገር አማይ ወርዚ እዚህ ጋር ቢቆም በጣም ምስኪን ወንጌል ነበር ምን ሰብከው። ለሶስተኛው ነጥብ ጌታ ይባረክ። አስደናቂ ጸጋ። ቁጥር 6 ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሰዊያው በጉጠት የወሰደው ፍም ነበር። አፌንም ዳሰሰበትና እነሆ ይሄ ከንፈርህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ። አስደናቂ ጸጋ። ኤፌሶን ምዕራፍ 2 ከቁጥር 5 ነገር ግን በሏል እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ። ይሄ ክሬዚ ነው። ይሄ አስደናቂ ነው። ይሄ የሚገባን አይደለም። አስደናቂ ጸጋ በስቶልናል። እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን እንኳን በሆንን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን። በጸጋ ድናችኋል። በሚመጡት ዘመናት እግዚአብሔር የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በሰማይ ስፍራ ደግሞ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋል። ማንም እንዳይመካ ከስራ አይደለም። ይሄ የእናንተ አይደለም፣ የእግዚአብሔር ጊፍት ነው፣ የእግዚአብሔር ስጦታ ነው። ከእኔ ያደረግኩት የለም፣ ከሆነ ሰው የሆነ የለም፣ ከሆነ ሰው የተደረገ የለም። ይሄ ግን አንድ ነገር ጥያቄ አያጭርም ወይ? እግዚአብሔር ታዲያ ፌር ነው እንዴ? እኔ በጣም ትልቅ ከዳንኩ በኋላ ስትራግል ማደርግበት እውነት እሱ ነበርና፣ ቆይ እሺ እግዚአብሔር እንዴት ነው እኔን ይቅር የሚለኝ? ምክንያቱም እኔ እግዚአብሔር ቦታ ብሆን ራሴን ይቅር አልልም። መልስ መስቀሉ።
رومي مراف سوسك كتر هاي سوست لا ليون نتيلم ناهولو أتاتن سرتوال إخزيابير مكبر غورلو أشوال بيسوس كريستوس بهونو بيزانة بكل عندي هوا بس أجاو زاد قال إرسل مخزيابير بدمو ميجين ماستسر يا درجوا كومو he was our substitute بنيا بوتاني كومو بنيا بوتاني تتكاو إيه مسارة إخزيابير بحري لتي يا كاسنا سامو إخزيابير fair no way he just كدو سام جست سام لكن عندي تزمل بلو يتوهني على عندي تزمل بلو أتيتين يكرسائل يتوهني على مقطع الله بتيجي قد ممكن يا توم مثال مرافع سراسة واتله أتيتين يوم صادق صادقون هاتيتين يا ميلون إخزيابير يتأيف واليلا نقرن رومي مرافع سوسك كتر هاي سواتله إخزيابير أز ذاك إمنا صادق إمنا إلا عندي تنا وإخزيابير صادق كم هرتونا كفكر قامي تاركوا ملاش مسكال بزام مسكال لي يسوس كريستوس سلنيا هاتيتونو أتيت على وقعو، إخزيابير ليج. سلني يا بدل هونو إنيان كهجرجمان واجتونا، إنيان كهاتيات رجمان واجتونا. إكأو من إني بروني إدا أصفت دم سوسو تال كولاسيا سمرافولت كوك تراس رامست. تركو كمن قد أسوق جدو تال، هاتيات أчинن هلو يكربلو تال. واقال تكفل بيت هاتيات إللم، دم الفسس بيت هاتيات إللم. different አችን ይሄ ነው confidence አችን ይሄ ነው سنودق ወደ አባታችን የሚያሮጣን confidence ይሄ ነው የሚመልሰን ይሄ ነው ኢሳይያስ ምዕራፍ 53 የሰማነው ነገር ማናምኗል እግዚአብሔር እስክንድ ለማን ተገልጧል በፊቱ እንደ ቡቃያ ከደረቅ መሬት እንደ ሥራ አድጓል መልክና ውበት የለው ምን ወደው ዘንድ ደም ግባት የለው የተናቀ ከሰውም የተጠላ የማም ሰው ደዌን የሚያቅ ነውኛ ማላከበር ነው እርሱ ግን ስለመተላለፋችን ቆሰለ ስለመበደላችን ደቀቀ የደህንነታችንም ተግሳጽ በርሱ ላይ ነበር እኛ ግን በእግዚአብሔር እንደተመታ እንደተቀሰፈም ቆጠር ነው እርሱ ግን የሁላችንም በደል ተሸከመ በመገረፉ ቁስልኛ ተፈወሰን እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ ቆስሎ ደቆ በደዌ ያደቀው ዘንድ ፈቅዶ እግዚአብሔር ልጆች አድርጎናል እግዚአብሔር ልጅ አድርጎ አንስቶናል አስደናቂ ጸጋ ይሄ ጸጋ የበዛው ለጥሩ ሰው ቢሆንሳ ለኔና ለእናንተ እኮ ነው እናንተ ሮሜ ምዕራፍ 5 ከቁጥር 3 ላይ ይሄ ነገር እንደው መንፈስ ቅዱስ ካላፈሰሰው ልባችሁ ላይ ይላል ሐዋርያው ጳውሎስ ተስፋ ሊሆንን አይችል ይሆናል ነገር ግን ኤክስፕሌን ለማድረግ ልሞክር እስቲ ስለ ጻድቅ ሰው ሊሞት የሚደፍር ምናልባት ይገኝ ይሆናል ስለ ቸር ሰው ሊሞት የሚወድ በጭንቅ ይገኝ ይሆናል ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅር በዚህ ያስረዳል በደለኞች ሳለን የወደደን ኃጢአተኞች ሳለን የወደደን ደሙን ስለኛ ያፈሰሰ ያንን ከባድ የቀራንዮ መንገድ የተራመደ የእግዚአብሔርን ቁጣ ወደ ራሱ አብዞርቭ አድርጎ የእግዚአብሔርን ፍቅር ወደኛ የለቀቀው ኢየሱስ ክርስቶስ ይባረክ አስደናቂ ጸጋ አስገራሚ ጸጋ ተናግረን ማንጨርሰው ሄራልድ አድርገን ማንጨርሰው ለሰው አውርተን ማንጨርሰው አስደናቂ ጸጋ በስቶልናል አሁን በእግዚአብሔር ፊት ያለ ነውር ነን አሁን በእግዚአብሔር ፊት ያለ ነቀፋ ነን እግዚአብሔር ጻድቃን ብሎ ተቀብሎናል ቅዱስ አድርጎ ተቀብሎናል ልጆች ብሎ ተቀብሎናል ከእንግዲህ ወዲህ ባሮች አለ ላችሁም ልጆች እንጂ ሃሌሉያ የመጨረሻ ነጥቤ የጌታን ድምጽ ሰማው ማንን ልካለው ማንስ ይሄድልኛል ሲል ሰማው እኔ ምን ሆኝ እኔ ላከኝ ስቲረሴን በጋራ አንድ ላይም በለው ቅዱስ አምላክ ኃጢያተኛ ሰው አስደናቂ ጸጋ መልካም ምስራች ከምንለው በላይ ቅዱስ እግዚአብሔር ከምንለው በላይ የወደቀን ሰዎች ከቃል በላይ አስደናቂ ጸጋ በስቶልናል አሁን ይሄንን መልካም ምስራች ለሰው ሁሉ እንናገር ለወዳጆቻችን እንናገር ይሄንን እንደው ትኩር ብለን ካየነው አፋችን ሌላ ምን ይሞላል አስደናቂ ጸጋ በስቶልናል የማይከፈለው ዋጋ ልጁ ኢየሱስ ክርስቶስ ከፍሎልናል አሁን በእግዚአብሔር ፊት ተቀባይነትን አግኝተናል የከፈለው ዋጋ አንዘረዝርም ጌታ ሆይ እንዲሆን ይለ እንዲወጥቼ እንዲገብቻ አንልም በዛ አስፈሪ ነገስታት በሚንቀጠቀጡበት ዙፋን ፊት ይልቅ ጌታን እምንለው
አንድ ነገር ነው ተስፋዬ ኮንፊደንሴ የልጅ የኢየሱስ ክርስቶስ መስቀል ትልቅ የሆነ ጌታ ኃጢያተኛ ለሆነን ሰዎች አስደናቂ ጸጋ አብዝቶ መልካም የምስራች ተናገሩ ይለናል ይሄንን የምስራች ከመናገር ወደ ኋላ እንበል እንጸልያለን